ሀገሪቱ በሚያጋጥሟት ችግሮች አካል ጉዳተኞች የበለጠ ተጎጂ በመሆናቸው የምክክር ሂደቱ ላይ ንቁ ተሳታፊ መሆን አለባቸው ሲሉ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናገሩ። አካል ጉዳተኞች ያሏቸውን ጥያቄዎች በዘላቂነት መፍታትና የዜግነት መብታቸውን ለመጠቀም የምክክር ሂደቱን እንደ መልካም አጋጣሚ መጠቀም አለባቸው ያሉት ደግሞ የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ ናቸው። ኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደት የአካል ጉዳተኞች ተሳትፎና ሚና ላይ ያተኮረ ሀገር አቀፍ የምክክር መድረክ በአዳማ ከተማ ተካሂዷል። አደረው ምን ይለት ተጨማሪ ያለው። ይህ ሀገራዊ ምክክር ኮሚሽን በተሳታፊነት ካካተታቸው የህብረተሰብ ክፍሎች መካከል የአካል ጉዳተኞች ይጠቀሳሉ። የኢትዮጵያ ሀገራዊ ምክክር ኮሚሽን አካል ጉዳተኞች በምክክር ሂደቱ ላይ የሚኖራቸው ሚና በተመለከተ ከኢትዮጵያ የአካል ጉዳተኞች ማህበራት ፌዴሬሽን ጋር በመተባበር ውይይት አድርጓል። በውይይቱ ላይ ያገኘናቸውና አሚኮ ያነጋገራቸው አካል ጉዳተኞች በምክክር ሂደቱ ተሳታፊ በመሆናቸው ከዚህ በፊት ከነበረው ልምድ አንጻር እጅግ ከፍተኛ ዋጋ አለው ይላሉ። አካል ጉዳተኞችን ልበልጥ ተጠቃሞች ያደርጋቸዋል። በመፍታቸው እንዲከራከሩና ከማህበረሰብ ጋር እኩል ሆኖ ሀገሪቱን በሚጠቅሙ መልኩ እነሱም ሀሳብን ያቀርባሉ። ከሚያተርፍ ማህበረሰብ የመጀመሪያ ወይም ቅድሚያ ሊሰጠው ይችላል ብዬ የማስበው አካል ጉዳተኛው ማህበረሰብ ነው። ስለዚህ ይሄ የምክክር ሂደት አካል ጉዳተኝነትን እንዳይከሰት ከማድረግ አንጻር የመከላከል ስራ ይሰራል። ማንኛውም ሰው የፖለቲካ ተሳትፎ ሊገደብበት አይገባውም። በሚፈልገው ልክ ምርጫም ሆነ በሌሎች የምክክር መድረኮች የመሳተፍ መብት አለው። ይህን መብቱን ከሚጠቀምባቸው መድረኮች አንዱ ስለሆነ እኔም እንግዲህ እንደ አንድ ግለሰብ ተጠቃሚ ሆኛለሁ። ሀገራዊ ምክክር ላይ መሳተፋቸው አካል ጉዳተኞች ብዙ ጥቅሞች አሉ። በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ላይ ንቁ ተሳትፎ እንዲኖራቸው ያደርጋል። በመጀመሪያ የራሳቸውን ችግር በራሳቸው እንዲፈቱ ለማስቻል ይጠቅማቸዋል ማለት ነው። ሀገራዊ ምክክር በሚኖር ጊዜ አካል ጉዳተኞች ተካታች እንዲያደርጉ ከህግ አኳያ ከማህበራዊ ተሳትፎ አኳያ አንዳንድ ፖሊሲዎች ሲወጡ እንዲሁም ሲቀረጹ አካል ጉዳተኞችን ያለባቸውን ችግሮች ይቀርፋል ማለት ነው። በሀገሪቱ የሚፈጠሩ ግጭቶች አካል ጉዳተኞችን ተቀዳሚ ተጎጂ እንዲሆኑ ከማድረግ ባለፈ ተጨማሪ አካል ጉዳተኛ እንዲኖር ምክንያት ይሆናል ያሉት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ ናቸው። ታዲያ እነዚህ ችግሮች እንዳይፈጠሩ ለማድረግ ምክክር ዋነኛ መፍትሄ በመሆኑ በሂደቱ ላይ የአካል ጉዳተኞች ንቁ ተሳታፊ ሊሆኑ ይገባል ሲሉ አሳስበዋል። በተለይ የአካል ጉዳተኞች በአሁኑ ሰዓት በሀገሪቱ ባለው የጸጥታ ችግር፣ የሰላም ችግር፣ ያለመግባባት ችግር ብዙ ዋጋ እየከፈልን ያለ ነው። ግጭቶች በሚፈጠሩበት ጊዜ ሮጦ ማምለጥ የማይችሉ አካል ጉዳተኞች ቀድሞ ሟቾች ናቸው። ከዚህ ስርዓት ልንወጣ የምንችለው በእጃችን ያለው ብቸኛው በትር በአሁኑ ሰዓት መመካከር። መመካከር ስናወራ ለእኛ ለምንድን ለየት ያለው? አንደኛ አካል ጉዳተኛው ከዚህ በፊት መድረክ አግኝቶ አያውቅም። መመካከር ይችላል ብሎ የሚያምን አካል የለም። ሀሳብ ያመነጫል ብሎ የሚያምን አካል የለም። አካል ጉዳተኛው በተገቢው ሁኔታ ቦታ ተሰጥቶት ስንወያይ፣ ስንነጋገር፣ ከዛም አልፎ ደግሞ የእነሱን ሀሳብ መስማት ሲቻል ብቻ ነው። እዚህም ደግሞ ለሀገራዊ ምክክር ኮሚሽኑ በስኬት እንዲያጠናቅቅ የታሰበውን ዓላማ ከግብ እንዲያደርስ ለማድረግ እያንዳንዳችን የአንድ ደቂቃ ሰይን ዋጋ አላት። የምክክር ኮሚሽኑ የአካል ጉዳተኞችን እንደ አንድ የማህበረሰብ አካል በማድረግ ስራውን መጀመሩን የተናገሩት ዋና ኮሚሽነር ፕሮፌሰር መስፍን አርአያ የአካል ጉዳተኞችም ያሏቸውን አጀንዳዎች በመሰብሰብ ሀገራዊ ተሳትፎ ላይ የበኩላቸውን ሚና እንዲወጡ ጥሪ አቅርበዋል። አካል ጉዳተኞች በዚህ ኮሚሽን ውስጥ በሚገባ ተካተው ስራቸውን በራሳቸው እስካልሰሩ ድረስ ይሄ ግማሽ ስራ ነው የሚሆነው። የአካል ጉዳተኞችን አጀንዳችን አድርገን እንያዘው፣ አብረን እንታገል። ምክንያቱም ዛሬ አካላችን አምስቱም ህዋሳታችን ሙሉ ናቸው ማለት ለነገ ጋራንቲ አይደለም። ስለዚህ የምንሰራው ለአካል ጉዳተኞች ብቻ ሳይሆን ለራሳችንም ነው። እቺ ሀገር ያንዳችን ብቻ ሳይሆን የሁላችንም መሆን አለባት እና ይህን ማድረግ ካለብን በዚህ የኢትዮጵያ ሀገራዊ ምክክር ኮሚሽን ላይ አብረን ብዙ ስራዎች ይጠብቁናል። የሀገራዊ ምክክር ኮሚሽን ከአካል ጉዳተኞች ጋር እያደረገ ያለው የአዳማው ውይይት የመጀመሪያ ምዕራፍ ሲሆን በቀጣይ ከሌሎች አካል ጉዳተኞች ጋር ተመሳሳይ ውይይቶች እንደሚኖሩ ከምክክር ኮሚሽኑ የተገኘው መረጃ ያመለክታል።